እንደምን አድራችኋል ውድ የአህዱ ቤተሰቦች ማንም ማንንም ይንቅ ዘንድ ተገቢ አይደለም አይደለም በፈጣሪው አምሳል የተፈጠረ የእጆቹ ሥራ የሆነ የሰው ፍጡር ይቅርና የምድራችን ቅንጣት የሆኑ ፍጡራን እንኳን ሊናቁ አይገባም ንቀት የህሊና ድክመት የልቦና ጽልመት ነው የሰው ልጅ ራሱ ሰውን ይንቃል የሚጥር የሚደክመውን ይንቃል በአልባሳትና በንግግር ብቻ ሌላውን ዝቅ አድርጎ ይመለከታል በላቡ ወጥቶ ወርዶና ደክሞ የሚመጣን ትንሽዬ ገንዘብ ይንቃል ንቀት መነሻው ትንሽነት መድረሻውም ውርደት ነው ማንኛችንም ሕይወትን ለማሸነፍ ዝቅ ብለን የምንሠራት ኋላ ላይ ከፍ ታደርገናለች ሥራን አንናቅ ዋጋ ተከፍሎበት የተደረሰበትን ደረጃም አንናቅ የሰው ፊት እየገረፈው እየወጣ እየወረደ እልፍ እየተባለ የገነባውን ቤት መናቅ የራስን ደካማነት ማሳያ ነው ሰዎች ከሰዎች ጋር ነው መጀመሪያ መከባበር የሚገባን። አንድ ሰው ወድቆ ብናየው ዛሬ በመውደቁ በንቀት ወይም በዝቅታ መንፈስ ውስጥ ሆነን ልንመለከተው አይገባም መስሎንም ይሁን ዛሬ ላይ ክብርን ልንነፍገው እንችላለን ነገር ግን ነገ ከወደቀበት ተነስቶ ከእኛ በሺህ ኪሎ ሜትሮች ተራምዶ ልናገኘው እንችላለን ሰውን በሰውነቱ ከመለካት ይልቅ ባለው ነገር ባለበት ሁኔታ በገጠመው ችግር በደረሰበት ነገር ለመለካት እንቸኩላለን ሰምተን እንዳልሰማን ማለፍ የሚገባን ነገር ይኖራል እኛም የዛሬውን እንጂ የነገ ጣፋንታችንን አናውቀውም የሰው ልጅ በጊዜያዊ ማንነቱ በደረሰበት ነገር ሊናቅ ዝቅ ተደርጎ ሊታይ አይገባውም የሰው ልጅ በሰውነቱ ዳሚውን ሀብታም ባለጸጋሚውን ችግረኛ የፈጣሪ የእጅ ሥራ ነውና እርሱን አስቀድመን እንመልከት አዎ ንቀት በውስጣችን አይደር ያጣ የገረጣ ከፈጣሪና ከእርሱ በላይ ምንም የሌለው ሰው ብናገኝ ከመናቅ በላይ ሐዜኔታን እናስቀድም በመልካምነት እጃችንን እንዘርጋ ማንም ሰው ሸክም አለበትና በሸክሙ ላይ በንቀት ውስጡን አንጉዳው ነገሮች በምክንያት ይሆናሉ ሰውን እየናቅን ክብርን ልናገኝ አንችልም ሰውን እያንቋሸሽን በሰው ዘንድ ቦታ ሊኖረን አይችልም የሰጠነው መመለሱ ሳይታለም የተፈታ ነገር ነው ንቀት መናቅን ይወልዳል ማንቋሸሽ መንቋሸሽን ያመጣል መጠየፍ መገለልን ያስከትላል ባናደርገው እንኳን ውስጣችን ያለው መጥፎ ስሜት በብዙ መልክ ይገለጣል አንደኛውም መገለጫው ንቀት ነው ለሰዎች ክብር አለመስጠት ነው የሰዎች ታሪክ ይቀየራል ዕድሜ ልካችንን የተሻልን ወይም የበላይ ሆነን አንኖርም አንድ ቀን ከከፍታችን እንወርዳለን መሪም ከሆንን ከመሪነት ወንበራችን እንለቃለን በተራችን አለቃ ይሾምብናል በሌላ መሪም እንመራለን አተን ነተን እጅ ልንዘረጋ እንችላለን የደዌ ዳኛ ያልጋ ቁራኛ ልንሆንም እንችላለን የአትክልት ተንከባካቢ የአትክልቱን ዘሮች በአንድ ቅርጫት ይዞ ሲታይ ሁሉም አንድ ይመስላሉ ነገር ግን እድገት አስደናቂውን ልዩነት ያሳየናል በተመሳሳይ መልኩ የሰው ልጆችም በቅርጫት ውስጥ እንዳለው የአትክልት ዘር ናቸው አንዳንዶች ለዓለም ድምቀትና ቀለም የሚሰጡ የሮዝ አበባዎች ናቸው ሌላው ደግሞ ለሚያየው ሁሉ ፍቅርና ንጽህናን የሚያስተምር የሜዳ አበባ ነው አረንጓዴ ልምላሜ በቢጫ የተሸፈነ መስክ ሌላው የጥቁሩ ድንጋይ ሻካራ መስመሮችን የሚሸፍን ሐረግ ነው ሌላው ደግሞ በቅርንጫፉ ላይ ወፎች ጎጆዋቸውን የሚሰሩበት በጥላው ስር ደግሞ መንጋዎች በቀትር የሚጠለሉበት ዋርካ ነው እያንዳንዱ በተፈጠረለት ዓላማ ጠቃሚ የተለየና ፍጹም የሆነ ነው ዙሪያችንን በከበበው ተራ ሕይወት ውስጥ ልናልማቸው የማንችላቸው ዕድሎች አሉ ተራ የሆኑ ሰዎች የሉም ጎዳና ላይ የሚኖሩ በአንድ ወቅት የእኔ ቢጤና ሰካራም የነበሩ ሰዎች በውስጣቸው ያለው የኃይል መር ሲነቃ ጀግኖችና ታላቅ መሪዎች ሊሆኑ ይችላሉ በእያንዳንዱ ፍጥረት ውስጥ መገለጥን የሚጠባበቅ ታላቅነት አለ በእያንዳንዱ መኖሪያ መንደር ውስጥ ሰዎች ችግር ሲገጥማቸው የሚያማክራቸው በጥበብና ዕውቀት ታላቅነታቸው የተመሰከረላቸው ታላላቅ ሰዎች አሉ አካባቢያዊ ቀውሶች በሚከሰቱ ሰዓት መፍትሔ አፍላቂ ጥበበኞች ከየት እንደሚመጡ አይታወቅም ሰዎች ትንንሽ ነገሮችን በትልቅ መንገድ ይሰራሉ ታላላቅ ነገሮችን ማካሄድ ይችላሉ ይህንንም ደግሞ ማን ሊያደርገው እንደሚችል እኛ አናውቅም አዎ ብሔርንበት ሁሉ ለሰው ልጅ ክብር ይኑረን አዛኝ ልብ ይኑረን ውስጣችንን በሚገባ እናጽደው ውስጣችን የሚመላለሰውን ሐሳብ ሁሌም የሚከተለናል አሉታዊ አስተሳሰብ በውስጣችን ቢመላለስ ውጪም የምናገኘው የዚህኑ አስተሳሰብ ነጸብ ነው ፈጣሪ ሰውን የሚደግፈው ራሱ ከሰማይ ወርዶ አይደለም ይህን ሊያደርግ የሚችለው በሰው በኩል በእኛ ነው ሰውን ብንንቅ የምንንቀው ራሳችንን እንደሆነ እንወቅ አጎንብሰ የሚያገለግለን ሰው አንድ ቀን ይላል ትልቅ ወደ ተባለው ስፍራ ከፍ ይላል በደናው ጊዜ ብናከብረው ያከብረናል በደጉ ወቅት ጊዜ ብንሰጠው ሳይሰስት ጊዜ ይሰጠናል የሰጠነውን መመለሱ ላይቀር ቀር እንዲደረግብን የማንፈልገውን ነገር በማንም ላይ አናድርግ በብዙ እጥፍ ማግኘት የምንፈልገውን ለሰው እንስጥ አዎ አሁናዊ ሁኔታችን በሰዎች ላይ እንድንኩራራ አያድርገን ዛሬ ያለን ንብረት በሌሎች ፊት እንድንመጻደቅ አያድርገን የአሁኑ ደረጃችን ሌሎችን እስከ መናቅ እንዲያደርሰን አንፍቀድ የትም ብንሄድ ትህትናችን ሞገስ ይሁነን ምንም ብናገኝ ታዛዥነት ያስከብረናል ለራሳችንም ጥቅም ሆነ ሰዎችን ለማገልገል ዝቅ ብለን መታዘዛችን ከሰዎች በላይ ከሰማዩ አባታችን ከፈጣሪያችን ዘንድ በረከትን ያሰጠናል ጸጋችንን ያበዘዋል ለይምሰል ወይም ለታይታ አይደለም ከልባችን ዝቅ እንበል ከንፈርን በብ ማድረግ ሳይሆን ገለጥ ያለ ፈገግታችንን ከምር ለሰዎች እንችራቸው እውነተኛነትን የለበሰ ትሑት እንውን አንድ ጣታችንም ብንሰነዝርላቸው ቆመው መሄድ መሮጥ የሚችሉ ሰዎችን እንዳሉ ዘወትር እናስብ ያንን ማድረግ ባንችል እንኳን የእነርሱን ጉዳይ ለባለቤቶቹ ትተን እኛ የራሳችንን መስመር ይዘን እንጓዝ ባሰናካዩ ትቢት ከረጅሙ ጉዞዋችን አንገታ በእንቅፋቱ ንቀት መሆን ከምንፈልገው ሰው እንዳንስተጓጎል እንጠንቀቅ እንዳማረባችኋሉ ሰናይቀን